በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። አንተ የመሠረት ድንጋይ ነህ፣ በዚህች ድንጋይ ላይ ቅድስት ቤተ ክርስቲያንን እሠራታለሁ፣ የሲኦልም ደጆች ሊያናውጧት አይችሉም። የእግዚአብሔርን ቃል የነገሯችሁን ዋኖቻችሁን አስቡ፣ የኑሯቸውንም ፍሬ እየተመለከታችሁ በእምነት ምሰሏቸው። ኢየሱስ ክርስቶስ ትናንትናና ዛሬ እስከ ዘላለምም ያው ነው። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በሰሜን ሸዋ ሀገረ ስብከት በቀወት ወረዳ ቤተ ክህነት ስር የሚገኘው የጓቻ ቅዱስ ጊዮርጊስ ቤተ ክርስቲያን አመሠራረትና የቦታውን ገቢረ ተአምራት የሚገልጽ እንዲሁም ቤተ ክርስቲያኑ አሁን የሚገኝበትን ሁኔታ የሚያሳይ አጭር ዘጋቢ ፊልም። አሁን የምትመለከቱት ወደ ጥንታዊው የታሪክ ቅርስና ብዙ ገቢረ ተአምራት ወዳለበት በገደል ወደ ተከበበው የጓቻ ቅዱስ ጊዮርጊስ ቤተ ክርስቲያን መውረጃ የቁልቁለት መንገድ ነው። ከሲወጣየን በልዳ ሰማዬ አያዱ ጊዮርጊስ ቁሟል ዘንዶዳዬ ሄሮታዊ ተነሻ ድሮጅን ትጽናኝ አውሬው ተሸንፏል በአምላክሽ። በሰሜን ሸዋ ሀገረ ስብከት በቀወት ወረዳ ቤተ ክህነት ስር የሚገኘው የጓቻ ቅዱስ ጊዮርጊስ ቤተ ክርስቲያን የተመሠረተው በ12ኛው መቶ ክፍለ ዘመን ከዛሬ 747 ዓመት በፊት ሲሆን ከሰሜን ኢትዮጵያ የመጡ ቅዱሳን አባቶች ከዚህ አካባቢ ሲደርሱ እግዚአብሔር በመንፈስ ቅዱስ ተገልጾ በዚህ ቦታ ላይ ቤተ ክርስቲያኔን ስሩ ብሎ ስላመለከታቸው በሰማዕቱ ቅዱስ ጊዮርጊስ ስም ይህንን ጥንታዊ ቤተ ክርስቲያን በጸሎትና በምህላ በዚህ ቦታ ላይ አነጹ። ይህ ቤተ ክርስቲያን የሚገኘው ከአዲስ አበባ ወደ ሞላሌና ዘብር ገብርኤል በሚወስደው መንገድ ባሽ ከተማ ከመድረሱ 225 ኪሎ ሜትር ላይ ወደ ቀኝ ታጥፎ በመውረድ ጓቻ በተባለው አካባቢ በገደል በተከበበ ረባዳ ቦታ ላይ ይገኛል። ሌላው ደግሞ የሰማዕቱ ቅዱስ ጊዮርጊስ ተአምራት የሚገለጽበት ፈዋሽ ጸበሉ ነው። በዚህ ጸበል ብዙ ሕሙማን ከደዌያቸው እየተፈወሱ ይገኛሉ። አሁን የምትመለከቱት ከሰሜን ኢትዮጵያ የመጡ ቅዱሳን አባቶች እዚህ ቦታ ላይ ሲደርሱ ከገደል መካከል ዋሻ ስላገኙ ታቦቱን በዚሁ ዋሻ ውስጥ አስቀምጠው ጸሎተ ምህላ እያደረሱ የቆዩበትና በአካባቢው የሚገኝ ልዩ ልዩ ገቢረ ተአምራት የሚደረግበት አካባቢ ነው። ስለ ቦታው ታሪክ የአካባቢው ተወላጅ የሆኑት አቶ ሽፈራው እንዲህ እያሉ ይገልጻሉ። ይሄ አካባቢ እንደምትመለከቱት በገደል የተከበበ ነው። የጥንት አባቶቻችን ቀደም ብለው ይህንን ቦታ የመሰረቱት ሰዎች ከሰሜን ኢትዮጵያ ፈልሰው ወደዚህ እየመጡ እያሉ እዚህ ቦታ ላይ ሲደርሱ ይህን ዋሻ ያገኙታል። ይህን ዋሻ ሲያገኙት ቆይ እስቲ እዚህ ትንሽ አረፍ እንበል ይሉና እዚህ ዋሻ ላይ ያወጡና ጽላቱን አስቀምጠው ጸሎተ ምህላ እያደረሱ እየተቀመጡ እያሉ እየዋሉ እያደሩ ሲቆዩ አይ ከእንግዲህ ወዲያ የት እንሄዳለን እና ቤተ ክርስቲያን አውጥተን ታቦቱን አውጥተን ህዝበ ክርስቲያን እየተገለገለበት መቀመጥ አለብን ይሉና
መጀመሪያም እንድናደረጉት ሱባኤ ነው የገቡት። ሱባኤ ሲገቡ እነሱ ሊያስተሩ የፈለጉበት እዚህ ታቻምባ የሚባል ቦታ አለ፣ እዚያ ቦታ ላይ ነበረ የመረጡት። እዚህ ቦታ ላይ ይገለጽላቸዋል። እዚህ ቦታ ላይ ሲገለጽላቸው በጣም ያዝናሉ። በጣም ያዝኑና ይሄ ከላይ ገደል ነው፣ ናዳ ነው፣ ናዳ ወርዶ ቤተ ክርስቲያኑን ሊያጠፋው ይችላል፣ ስለዚህ ምን ማድረግ አለብን ይሉና ከላይ ዝተት መርገጫ የሚባል አለ፣ ከሱ በላይ ይወጡና ናዳዎችን ከስር እየቆፈሩ ድንጋዮችን ወደዚያ ይሰዳሉ። ድንጋዮች ወደዚያ ሲሰዱ ያ የሚመጣው ድንጋይ ቦታው ላይ ያርፍ እንደው ብለው ነው እነሱ ያንን ድንጋይ ሲሰዱ የነበረው። አሁን ድንጋዩ ቋጥኙ ወደ ግራና ወደ ቀኝ እየሄደ እንደውም ከቤተ ክርስቲያኑ በላይ እንደ ጉድ ሆኖ ተቀምጧል። ማርገጃውም ላይ አሉ፣ ምስክር ናቸው። እንደዚህ አድርገው ይህን ቤተ ክርስቲያን ይሰሩታል። ይህን ቤተ ክርስቲያን ከሰሩ በኋላ በተደጋጋሚ በግራኝ መሐመድና በጣሊያን ሲቃጠል፣ በጣሊያንም ሆነ በግራኝ መሐመድ በሚቃጠልበት ሰዓት በቤተ ክርስቲያኑ በላይ አንድ ዋሻ አለ። እዚያ ዋሻ ውስጥ ነው ንጹህ የሆነ ሰው አይታይም። ልጆችም ሆነን ሞክረ ነው ነበር፣ አያስደርስም። እዚያ ስውር ዋሻ ውስጥ ነው ነዋያ ቅዱሳቱ ይቀመጥ የነበረው። ቦታውንም ያው እናያለን። አጠገቡ ግን ልጆች ሆነን አንደርስም ነበረ። እዚያ እያስቀመጡት ያው ጠላት ከሄደ በኋላ ልክ እሳቸው እንዳሉት አባቶች እንትን ብለው ይህን ቤተ ክርስቲያን እንደገና በግንቡ ላይ ግንቡ አልፈረሰም፣ በግንቡ ላይ ጣራ ሰርተው እንደገና በሳር ከድነው ነው ያስገቡት። ይሄ ቦታም እንደምናየው አሁን ያ ዋሻው አለ። ከዋሻው በታች ጥቁር እንጨት አለ፣ ይታያችሁ እንደሆነ አንድ ሟጣ ነገር አለች። አዎ፣ እሱ አካባቢ እዚያ ጥቁር እንጨት አካባቢ በጣም የሚገርም ነገር ነው። እኛም ልጆች ሆነን አባቶቻችን መምህር እድገጤም እዚያ ቦታ ላይ እንዳደርሱ እንባል ነበረ። ምክንያቱም ጠላት አለ እየተባለ እንትን ይገመታል። በሌላም በተፈጥሮም ሌሎችንም ነገሮች የተቀበሩ ነገሮች አሉ፣ እስከ ገንዘብ እስከ ጠረገራ ብርም የሚል እንትንም ነበረ። ይሄ ጫካ በጣም ታሪካዊ ቦታ ነው። በጣም በጣም ይሄ ራሱ እኔ እንጃ ምን እንደ ወደፊት የሚገልጸውን ነገር ራሱ ነው የሚያውቀው። እንግዲህ ነብሮች አሉ፣ አያስደርሱም። እንደገና ደግሞ ከዚህም እንትን ብሎ የወዳኛው አጋምና የሚባል ወንዝ ነው። እዚህ አጋምና እስሩ ዋሻ አለ። የእኛም ቤተሰቦች በጣሊያን ጊዜ ከዚያም ሄደው እዚያ ተጠልለውም ያረፉበት ቦታ ነው። ያ ሁሉ ይሄ ባለውለታ ለህዝቡ ባለውለታ የሆነ አካባቢ ነው። እንደገና በተጨማሪ በአሁን በቅርብ ጊዜ ነው እዛ አሁን እንኳን እንደገና መልሶ ተከፈተ ነው የሚባለው። ይቺ ወንዝ በዚያ በዋሻው ወደዚያ እና በዚህኛው ወንዝ መካከል ይሄ ወንዝ አለ። ትልቅ ወንዝ ነው። በክረምት ጊዜ ብታዩት በጣም ኃይለኛ ነው። እኛም ያስፈራን ነበረ፣ በዚህ ሲወርድ ምናልባት ያጥለቀልቀናል እየተባለ ይፈራ ነበረ። አሁን የዛሬ 30 ዓመት አካባቢ ከላይ ወርዶ እዚህ ጥግ ውስጥ ተሰውሮ የሚገኝ ወንዝ ነበረ። በአሁኑ አመት ግን ያው ፈሶ ወጥቶ ትንሽ እየወረደ ነው የሚል ነው የሰማሁት። ይሄ 30 አመት ሙሉ ጥግ ሲደርስ በጣም ትልቅ ወንዝ ነው። እዚህ ሲደርስ የተሰወረበት ወንዝ ነው። እኔም ለማየት አንድ ጊዜ እድል አጋጥሞ መጥቼ ነበር፣ ግን ምንም ነገር ማየት አይቻልም ስለተባለ ያንን ዋሽ እንትን የሚገባበትም ሳላዩ ነው ከዚያ ጋር ነው የተመለሱ። እና የዚህ አካባቢ ታሪክ ይሄ ነው። ሌላው እንግዲህ ወደ ላይ ያለ ነው። ይሄ ሁሉ ታሪክ ራሱ በገድሉ ላይ ተጽፎ ነበረ። በብራና የተጻፈ ገድል ነበረው። ገድሉ ግን በአሁኑ ጊዜ በተለይ በደርግ አካባቢ ነው መሰለኝ የት እንደሄደም ስለማይታወቅ ትክክለኛውን የሆነ ብሎ ለመናገር መጽሐፉ ቢኖረ። አሁን ይህን የምትመለከቱትን ቤተ ክርስቲያን የመሰረቱት አባቶች ቤተ ክርስቲያኑ ከገደል ጥግ በመሆን በናዳ እንዳይፈርስ ፈርተው የእግዚአብሔር ፈቃድ መሆኑን ለማወቅ ከገደል በላይ ወጥተው እየፈነቀሉ የሰደዱት ቋጥኝ ነው። ከቤተ ክርስቲያኑ በላይ ማርገጃው ላይ ይታያል። ይህ የሚታየው ዋሻ በየጊዜው የቤተ ክርስቲያን ጠላት የሆኑት አረማውያን ቤተ ክርስቲያኑን ሲያቃጥሉት
ታቦቱና ነዋየ ቅድሳቱ ተደብቆ የሚቀመጥበት ስውር ዋሻ ነው። በተለይም በጣሊያን ወረራ ጊዜ ቤተ ክርስቲያኑ ሲቃጠል መምሬ እርገጤ ዱባ ላይ የተባሉት አባት ከሌሎች እናቶችና ቅዱሳት አባቶች ጋር በመሆን ታቦቱንና መገልገያውን ነዋየ ቅድሳቱን በዚህ ዋሻ ውስጥ አስቀምጠው ጸሎተ ምህላ ያደረሱ ጠላት እስከሚወጣ ድረስ ሲጠብቁ የሚቆዩበት ታሪካዊ ዋሻ ነው። በ1971 ዓመተ ምህረት የቤተ ክርስቲያኑ የሳር ክዳን አልቆ በመንበሩ ላይ ዝናብ ያፈሰሰ ሳለ ራሱ ቅዱስ ጊዮርጊስ በነጭ ፈረስ እየመጣ ለደብሩ አገልጋይ ለመምሬ ዳምጤ ገድሌ አንተ ለብሰሃል የኔ ልብስ ግን አልቋል አታለብሰኝ ምን እያለ ያነጋገራቸው ከዚህ ታሪካዊ ዋሻ ውስጥ እየወጣ ነው። የዚህ ሁሉ ባለ ታሪክ የሆነው ከ747 ዓመት በላይ የሆነው ጥንታዊው ቤተ ክርስቲያን አሁን በምን አይነት ሁኔታ ላይ እንደሚገኝ ፊልሙን ተከታተሉ። ይህ የምታዩት ቤተ ክርስቲያን ግንብና ገረገራ በውጭ በኩል ያለው ዙሪያውን ፈርሶ የድንጋይ ክምር ይመስላል። ይህ የምታዩት በውስጥ በኩል የቤተ መቅደሱ ግድግዳ ነው። ስለዚህ ቤተ መቅደስ ምን ብለን መግለጽ እንችላለን? ተመልካች ይፍረደው። አጠቃላይ ስለ ቤተ ክርስቲያኑ መፍረስ የደብሩ ኃላፊ ቄስ ጋሻነህ ዳምጤና የሰበካ ጉባኤ ዋና ጸሐፊ አቶ በፍቃዱ እንዲህ ይያሉ ይገልጻሉ። መምሬ ጋሻነህ ቤተ ክርስቲያኑ ከማርጀቱና ከእንትን ከመፍረሱ የተነሳ በክረምት በተለይ በክረምት ቤተ ክርስቲያን ምንም ካናቶችም ሆኑ ምእመናን ገብተው ጸሎተ ምህላ ማድረስ የማይችልበት ደረጃ ላይ ደርሷል እየተባለ ነው። ይህ ምን ያህል እውነት ነው? አይ ቤተክርስቲያኑ በቃ ምንም ማገልገልም አልተቻለም። አቧራው ራሱ እየሞላ መቆም አልተቻለም። ካናትም ማገልገል አልተቻለም። ራሱ ቆሻሻው እየተነሳ መጣም ራሱ እንዴ ተሱ ተቤተክርስቲያኑ መፍረስ ተነሳ። እኛም ለህይወታችንም እያሰብን እንዳለነው ራሱ ጅራሹ በጣም እንዴት እንደምናደርገው በጣም ይሸግረናል። ያለ እንግዲህ ዝናቡ ራሱ ያፈሳል። ቅዳሜ ያለው ዝናብ ወርድበታል። በቃ ምን እንዴት እንደሚሆን ነገር ራሱ ግራ ገብቶኛል። እንዴት ነው ቤተክርስቲያኑን ለመስራት ከኮሚቴው ጋራ ተባብራችሁ እንዴት ነው ለመስራት ያቀዳችሁት? የህዝቡስ ተነሳሽነት እንዴት ነው? እኛ ለመስራት ያሰብነው አሁን አደረጃጅተናል። በጓዥ አደረጃጅተን አሁን ያው ወደ ስራው ልንገባ ፓውለን ተፈራርመናል። እና ስራውንም አሁን እንግዲህ ያው እየጀመርን ነው። ይሄው እንትኑን መስዎሽ ምናምን ጀምረናል። አሁን ቀጥለን ደግሞ ያው ድንጋይና አሽዋልና ቀርብ ነው። እና ወደፊት ያው በቃ በስራው ላይ ያው ታጥቀን ለመነሳት ቁርጠኝነት አለን። በቃ ቆርጠን ተነስተን አሁን የሚታየው አምላካችን የጌታችንና የመድኃኒታችን ኢየሱስ ክርስቶስ ቅዱስ ሥጋው ክቡር ደሙ እየተዘጋጀ ለሕዝበ ክርስቲያን መድኃኒት ሆኖ የሚሰጥበት የመንበሩ ቦታ ነው። በእውነት መድኃኔዓለም በደሙ የመሠረታት ክርስቲያን ተስፋ የሆነችው ሥጋው ከሥጋችን ደሙ ከደማችን የሚዋሃድባት በጥምቀት የሥላሴን ልጅነት የምናገኝባት ስንሞትም አጽማችን በክብር የሚያርፍበት የዘላለም ቤታችን መጠለያችን
እንደዚህ ፈርሶ ያያየን እኛ በተሸለሙ ቤቶቻችን መኖር ይገባልን? መልሱን ለናንተው። ስለ ቤተ ክርስቲያኑ ድሳትና አሰራር ከአካባቢው ህዝብ ጋር ውይይት ተደርጎ ነበር። ሚያዝያ 23 ቀን 2006 ዓመተ ምህረት በተከበረው በዓለ ንግስ ላይ ተሰበሰበው ህዝበ ክርስቲያን ያሰሪው ኮሚቴ ሊቀመንበር እንዲህ ብለው ተናግረው ነበር። ዳዊት እግዚአብሔርን ቤት ለመስራት ሌት ተቀን ይጨነቅ ነበር። እኔ በአማራ ቤት እኖራለሁ፣ እግዚአብሔር ታቦት በድንኳን ተቀምጧል እያለ ቢያዝንም እግዚአብሔር ግን የመረጠው ልጁን ሰለሞንን ነው። አባቶች እናቶች፣ እኛንም እግዚአብሔር በፈቀደ አነሳስቶን ያለውን አካባቢውን ታሪክ በማዘጋጀት በገጠርም በአዲስ አበባም ኮሚቴ በማዋቀር ከቀወት ወረዳ ቤተ ክህነት ጀምረን ለገጠሩ ኮሚቴ ከሰሜን ሀገረ ስብከት ሙሉ ፈቃድ፣ አዲስ አበባ ለሚገኘው ኮሚቴ ከጠቅላይ ቤተ ክህነት ሙሉ ፈቃድ በማውጣት ለቤተ ክርስቲያኑ ማሰራን ሕንጻ ድጋፍ በማስተባበር ላይ እንገኛለን። እንድንሰራ የታቀደውንና የቤተ ክርስቲያኑን ፕላን አዘጋጅተን በዛሬው ዕለት ለሕዝብ አቅርበናል። ቤተ ክርስቲያኑ ብቻ ሳይሆን መሰራት ያለበት የሕዝቡን ችግር የሚቀርፍ ስላለ ደረጃ በደረጃ መሰራት ያለባቸው የከረት መንገድ በደረጃ መስተካከል ከተቻለ ወደ ቤተ ክርስቲያኑ የሚያስኬዱ የተበላሹ መንገዶች ለሰውና ለእንስሳት የሚያስኬዱ አነስተኛ ድልድዮችን ማሰራት በቤተ ክርስቲያኑ አካባቢ የሚገኙትን መብራት ማስገባትና የቤተ ክርስቲያኑም ተተኪ አገልጋይ ካህናት ለማፍራት አብነት ትምህርት ቤት ማቋቋም ስለሚያስፈልግ ከሚመለከታቸው መንግስታዊና ድጋፍ ሰጪ ድርጅቶች ጋር በመነጋገር የሚሰሩበት መንገድ መፍጠር የግድ ይላል። በተጨማሪም የአካባቢው ብዙ ታሪካዊ ቦታዎች ማለትም በመጀመሪያ ታቦቱ የተቀመጠበት ዋሻ፣ ከዋሻው በታች የሚገኙ ቦታዎች፣ ቤተክርስቲያኑ ሲቃጠል ያ ቅድሳቱ የሚቀመጠበት ስውር ዋሻ፣ በጣሊያን ጊዜ የአካባቢውን ህዝብ ሰውሮ ያስቀመጠ የህዝቡ ባለውለታ የሆነ ዋሻ፣ ከጊዜ በኋላ ከደጋ ወርዶ ጥግ ሲደርስ የተሰወረው ወንዝ፣ ጸበሉን በጥንቃቄ አስከብሮ ለህዝበ ክርስቲያን ማስተዋወቅ፣ የአካባቢው ህዝብ የታሪክ ባለቤት መሆኑን ማሳወቅ የግድ ይላል። ከላይ የተጠቀሰውን ችግር ለመቅረፍ በዚህ አጥቢያ ብቻ የሚኖሩ ህዝቦች ብቻ ሳይሆኑ በክርስቶስ ጥምቀት የተጠመቅን የክርስቶስ ክብር ስጋው ክቡር ደሙ የሚዘጋጅበት ቤት የሁላችን መሆኑን አምነን ክርስቲያኖች ነን የምንል በመላው ኢትዮጵያ የምንገኝ እምነቱ ተከታዮች ጭምር መሆኑን አምነን እንድንረባረብ እግዚአብሔርን ጥሪ እናስተላልፋለን። በዛሬው ዕለት በዚህ ክብረ በዓል ላይ የተገኘን የእግዚአብሔር ቤተሰቦች በአካባቢው በመዘዋወር ለህዝብ በማሳወቅ በማስተባበር ለዚህ ቤተ ክርስቲያን መስሪያ አስፈላጊ ማቴሪያሎችን በአይነት በጉልበት በማቅረብ እንድንረባረብ በታቦቱ ፊት ቃል እንድትገቡ ራሱ ቅዱስ ጊዮርጊስ ጥሩን ያስተላልፋል። በአዲስ አበባ የሚገኙ የኮሚቴ አባላት ገንዘብ በማሰባሰብ ከፋብሪካ የሚገኙትን ጥሬ እቃዎችን በማቅረብ እግዚአብሔር እንደፈቀደ እስከ መጨረሻው እንደሚሰሩ ቃል ይገባሉ። አሁን ደግሞ የምትመለከቱት በአሁኑ ጊዜ ቤተ ክርስቲያኑ ሙሉ ለሙሉ ስለፈረሰ የእግዚአብሔር ታቦት በዚህ በምታዩት አነስተኛ መቃኞ ቤት ውስጥ ነው። የክርስቶስ ሥጋውና ደሙ በዚህ ውስጥ ነው እየተዘጋጀ ለሕዝበ ክርስቲያኑ የሚሰጠው። እንደምታዩት ቤቱ አልተለሰነም፣ መሬቱ አልተደለደለም። ካህናቶች ከውስጥ ገብተው ስብሐተ እግዚአብሔር ማድረስ አልቻሉም። ምዕመናን ገብተው ማስቀደስ አይችሉም። ስለዚህ ሰማዕቱ ቅዱስ ጊዮርጊስ ከዚህ ጎጆ አውጡኝ እያለ ይማጸናል። ይህ ደግሞ የመጀመሪያው ጥንታዊው ቤተ ክርስቲያን ይዘቱን ሳይለቅ በአዲስ መልክ ሊሰራ የታቀደው የቤተ ክርስቲያኑ ፕላን ነው። ይህ የቤተ ክርስቲያኑ መሠረት እየተቆፈረ ነው። አሁን ደግሞ የምትመለከቱት አዲሱ ቤተ ክርስቲያን መሠረት 4 ሜትር ተቆፍሮ የመሠረቱ አርማታና ኮለን ተሰርቶ
በቢም ዙሪያውን ከነ ደረጃው ታስሮ ለቀጣይ ግንባታ ተዘጋጅቶ እየጠበቀ ነው። ይህንን ቤተ ክርስቲያን ሰርቶ ለማጠናቀቅ ማቴሪያል ማቅረቢያና ለባለሙያ ሰራተኛ 682,315 ብር ሲያስፈልግ የአካባቢው ህዝበ ክርስቲያን ከአካባቢው ከሚገኝ ህንጻ መስሪያ ቁሳቁስና እንዲሁም ስራውን በጉልበታቸው የሚሸፍኑት በብር ሲተመን 257,000 ብር ሲሆን በአጠቃላይ የተጀመረውን ቤተ ክርስቲያን ሰርቶ ለማጠናቀቅ 939,315 ብር እንደሚያስፈልግ በባለሙያ ተገምቷል። ምንም ችግር የለ በጉልበት በኩል ችግር የለብንም፣ ግን ያው የማቴሪያልና የእንትን ችግር ነው ያቅም ችግር ነው እንጂ የጉልበት ችግር የለብንም። እና ልንሰራ አሁን ተነሳስተናል። እነሱም ያው ይረዱን አስበዋል። እኛም አሁን በቃ በቆራጥነት ለመስራት ተነስተናል። እንደሚታየው ስራው በገንዘብና በማቴሪያል እጥረት ምክንያት ቆሟል። በውኑ የኔ ቤት ፈርሶስ አለ? እናንተ በተሸለሙ ቤቶቻችሁ ለመኖር ጊዜው ነውን? ወደ ተራራ ውጡ፣ እንጨትም አምጡ፣ ቤቴንም ስሩልኝ እመሰገንበት ዘንድ ይላል ትንቢተ ሐጌ ምዕራፍ 1 ቁጥር 4። ይህ የምትመለከቱት ደግሞ ሚያዝያ 23 ቀን 2007 ዓመተ ምህረት በተከበረው የቅዱስ ጊዮርጊስ በዓለ ንግሥ ላይ በዓሉን ለማክበር የመጡ ምዕመናን አሸዋ ጭነው አምጥተው እያራገፉ ነው። አንድ የቤተ ክርስቲያኑ አገልጋይ አባት የጊዮርጊስ ፍቅር ይዟቸው ቤቱ ሲፈርስ እያየው ዝም አልልም ዝም ማለት አልችልም ብለው ከ85 ኪሎ ሜትር ርቀት ለሰራተኞች ቀለብ ጤፍ በፈረሳቸው ጭነው አምጥተው እያስረከቡ ነው። እግዚአብሔር አምላክ የሰጠን በመስቀል ላይ ተሰቅሎ ሥጋውን ቆርሶ ደሙን አፍሶ ይህንን ውለታ ለዋልልን የምን ከፍለው ምንድን ነው? ራሱ ከሰጠን ገንዘብ አውጥተን የተጀመረውን ቤተ ክርስቲያን ሰርተን የእግዚአብሔርን ታቦት ወደ መመስገኛ ቤተ መቅደሱ ብናስገባ ይበዛብን ይሆን? የአባቶች ምስክርነት። መጋቤ ሐዲስ ሊቀ መዘምራን ቀሲስ ሙሴ ሚያዝያ 23 ቀን 2007 ዓመተ ምህረት በተከበረው የቅዱስ ጊዮርጊስ በዓለ ንግሥ ላይ እግዚአብሔር ፈቅዶላቸው ራሱ ቅዱስ ጊዮርጊስ ረድቷቸው ሄደው ስላዩት ገቢረ ተአምራት ከመጽሐፍ ቅዱስ እየጠቀሱ እንዲህ ብለው መስክረዋል። ይህንን ቦታ ለብዙ ጊዜያት በታሪክ እሰማው ነበረ። ታሪኩ ምንድን ነው የሰማሁት? ክርስቲያኖች መስማትና ማየት በጣም የተለያዩና የተራራቁ ናቸው። በጆሮ የሰማሁት ቦታውን ከማየት በፊት በቤተ ክርስቲያኑ ዙሪያ ከአራትና ከአምስት የሚበልጡ የቅዱሳን ቦታ
ፍልፍል ዋሻዎች እንደነበሩ በጆሮ የሰመጨ ነበር። እንደዚሁ ደግሞ ጸበሉ ህሙማንን ያበራ፣ ለምጻምን ያነጻ፣ የዘመኑንም በሽታ ሳይቀር የሚፈውስ ገበሬዎች አባቶች እንኳን ከብቶቻቸው ሲታመሙባቸው ሄደው ጸበሉን ሲግቷቸው ሲያጠጧቸው እንስሳዎች ከብቶቻቸው ሁሉ እንደሚፈወሱላቸው። ይሄ ቦታ ግን በበረሃ ውስጥ ስላለ ታሪኩ ገና አልተገለጠልንም እና ይሄንን ታሪክ ራሱ እግዚአብሔር ጊዜው ሲደርስ ይገልጣል በማለት በመንፈሳዊ አገልግሎት ላይ ይሄንን ታሪክ ሰምጨ ነበርና ሰማይ ተነዳ ቅዱስ ጊዮርጊስ ፈቃድ ቢሆን በየጠየቁ እግዚአብሔር ፈቅዶልኝ ሚያዚያ 22 ቀን 2007 ዓመተ ምህረት ያካባቢው ነዋሪዎች በዚህ በአዲስ አበባ የሚገኙ ምዕመናን ጉዞ አዘጋጅተው ጉዞው ላይ ጋብዘውኝ ቤተክርስቲያን እንዳሰማ ስላሰማራችኝ የቤተክርስቲያን መምህር የቤተክርስቲያን ካህናት ሀገራቸው በየቦታው ነው የእግዚአብሔርን ቃል በየቦታው ይሄዱ ስለሚያገለግሉ ምንም ኃጢያተኛና በደለኛ ብሆን ለኔም ለደካማው ልጅ እግዚአብሔር ያንን ቦታ የክብሩን ቦታ እንዳይ ፈቅዶልኝ በጉዞ ሄድኩ። በዚያ ቦታ ላይ እንግዲህ ከላይ በተራራ የተከበበ ቦታ ነው ያ ቦታ። ያንን ተራራ እየወረድን እየተጓዝን ወደ ሰማይቱ ወደ ቅዱስ ጊዮርጊስ ቤተክርስቲያን አለበት ስንደርስ በሚገርምና በሚደንቅ ሁኔታ ቅድም ያልሁት የእግዚአብሔርን ቤተ መቅደስ ንጉሥ ሶሎሞን ሲያሰራ ህዝበ ክርስቲያኑ እልል እያሉ እያጨበጨቡ ከበሮ እየመቱ መለከቱን ዋሽንቱን የቤተ ክርስቲያንን ንዋየ ቅድሳት እያሸበሸቡ እግዚአብሔርን ያመሰግኑ ነበር ይላል መጽሐፍ። የሚገርመው በዚህ በሰሜን ሸዋ ጓቻ ያሉ ምዕመናንም ከላይ ህብረተሰቡና ከአዲስ አበባ እንግዶች ስንመጣ ጡርምባ ይዘዋል፣ ከበሮ ይዘዋል። እናቶቻችን እንግዶቻችን እንኳን በደህና መጣችሁ እያሉ በልልታ በዝማሬ ካህናቱ እያሸበሸቡ እየዘመሩ ነው ህዝቡን በጉጉትና በትልቅ ትርታ በትልቅ ተነሳሽነት የሚቀበሉት። ይሄ ለእኔ ውስጤን አስደስቶታል፣ አስለቅሶኛልም። ለምን ያስለቀሰኝ? እኔ የማይገባኝ ሰውን ስለሆንኩ እኔ ኃጢአተኛ ሆኜ ሳለሁ ይሄ ሁሉ ክብር አይገባኝም በማለት ነው። እና በቦታው ላይ ከደረሱ በኋላ ያንን የሰማሁትን አምስቱን ዋሻዎች ተመልክቼ ጎብኝቻለሁ። በተለይ አንደኛው ዋሻ የጌታችን የመድኃኒታችን የኢየሱስ ክርስቶስ መልእክተኛ የሆኑ ካህናት አባቶች ታቦተ ጊዮርጊስን ይዘው ያረፉበት ዋሻ። በዚህ ዋሻ እስከ ውስጥ ገብቼ አይቼዋለሁ ዋሻውን። አጣብቂኝ የሚባል አጣብቂ የሚያጣብቅ አለበት፣ ወደ ውስጥ መግባት አይቻል እና ወደ ውስጥ ለመግባት እንግዲህ እንዳለ መታደል ሆኖ አልቻልኩም። ሁለት ህፃናት ልጆችን ልኬያለሁ። በዚያ ሁለት ወንዶች ልጆች ገብተው አጣብቂኙን አልፈው ወደ ውስጥ ይሄደዋል። ብዙ መንገድ ተጓዙ። ውጪ ያለነው ሰዎች ደነገጥን፣ ስለቀሩብን ነው። ይሄ ነገር ምንድነው ስንል ብዙ ከቆዩ በኋላ መጡ። የሚያልቅ አይደለም መንገዱ፣ የሚያልቅ አይደለም እና በውስጡ የቅዱሳን አባቶቻችን የጸለዩበትን ነዋያት አጽመ ቅዱሳንም እንደዚሁ የተለያዩ የቤተ ክርስቲያን መገልገያ የሆነ ያንን ይዘው መጥተዋል። ይህን አይቻለሁ፣ በአይኔ አይቼዋለሁ። የታደ እግዚአብሔር የፈቀደላችሁ ይህንን ድምፅ የምትሰሙ ቪዚዲውም እንደዚሁ የደረሳችሁ በአሁኑ ጊዜ ይህ የሰማዕቱ የቅዱስ ጊዮርጊስ ቤተ ክርስቲያን የድረሱልኝ ጥሪ እያስተላለፈ ነው። ሊቀ ጉባኤ ቀሲስ ምስጋናው ወንድማገኘው፣ የቡራዩ ጽርሃ ጽዮን ተክለ ሃይማኖት አስተዳዳሪ፣ ራሱ ቅዱስ ጊዮርጊስ ቤቴን አይተህ አትሄድም ብሎ ስላመለከታቸው፣ በቦታው ላይ ተገኝተው ስለ ቤተ ክርስቲያኑ መፍረስ አዝነው አልቅሰው እንደመጡና
ባንደበታቸውም ከመጽሐፍ ቅዱስ ያጣቀሱ ያደረጉት የምስክርነት ቃል ይህንን ይመስላል። እንዲሁ በሆነ ምክንያት እኔ ከዚህ አስተብየው ሳይሆን በሌላ መርሃ ግብር የጥምቀትን በዓል አስመልክቶ ወደዛ አካባቢ አመራው ከመጣ አይቀር ይሄን ቦታ አይተ መሄድ አለብ የሚል ግብዣ ተጋበዝ። ከሄድኩ አይቀር ግን እግዚአብሔርን እንዳመሰግን አድርጎኛል። እግዚአብሔር ሁልጊዜ በፍጥረቱ ስራውን ይሰራል። በፍጥረቱ ለፍጥረቱ ስራውን ይሰራል፣ ሰውን ይመርጣል። እኔ በዛ ቦታ እንድገኝ አስቤ ባልሄድም እግዚአብሔር ግን ያውቀው ነበረ። በነገራችን ላይ እግዚአብሔር ለሚሰራው ስራ በአጋጣሚ በዚህ ቦታ ሂጅ እንዲህ ተደረገልኝ፣ በዚህ ቦታ ሂጅ እንዲህ ተደረገብኝ የሚለው አነጋገር የቤተ ክርስቲያናችን ቋንቋ ወይም የአባቶቻችን ትውፊት አለመሆኑን እንድናውቀው ያስፈልጋል። እግዚአብሔር ለሚሰራልንም ለምንጎዳበትም አስቀድሞ በአባቶች አናግሯል፣ በመጻሕፍት አጽፏል፣ ባንደበታቸውም እንዲገልጹ ፈቅዷል። ይህንን እየሰማን ብናደርገው ዋጋ ባናደርገው ፍዳ የሚሆን መሆኑን አውቀን መጓዝ እንጂ እግዚአብሔር ያላናገረው እግዚአብሔር ለሰው ልጅ ያላደረሰው መልእክት ስለሌለ እግዚአብሔርም ደግሞ ለሚያደርገው ነገር ከማንም በኩረጃ ደረጃ የሚያደርገው የባህሪው ነው። እምቅድመ ይፍጥሮ ለአዳም ያእምር ግብሮ፣ እግዚአብሔር ሰውን ገና ሳይፈጥረው ያውቀው ነበረ ማለት ያንዳንዳችን ከተገኘን ወደዚች ምድር በተረኛነት ከመጣንባት ጊዜ ጀምሮ ባህሪያችን ያውቃል፣ መልካችን ያውቀዋል፣ ባህሪያችን ያውቀዋል፣ ጊዜያችንም ከስንት እስከ ስንት እንደምንኖር ያውቀናል። ለአጋጣሚ የሚባል የለም ለማለት ነው። ሁሉን ያውቀዋል። እምቅድመ ይፍጥሮ ካለ እንግዲህ ገና ሳንፈጠር እኛ የምንሄድበትን የምንሰራውን ካወቀ አጋጣሚ የሚለው ቃል ቋንቋ የለውም ማለት ሊገልጽ አይችልም ማለት ነው። እግዚአብሔር ያውቃል ሁሉን ነገር። እግዚአብሔር ፈቅዶ በዚህ ቦታ ተገኘው፣ እግዚአብሔር ፈቅዶ ይህን ስራ ሰራው ማለቱ ይቀላል ማለት ነው። እኔ በዛ ቦታ ስገኝ የጥምቀትን በዓል እንዳከብር ነው መነሻ ብያለሁኝ። ታቦቱ ወደ መንበረ ክብሩ የደረሰው ከቀኑ 11 ሰዓት ተኩል ነው። ይህ እንግዲህ በእውነት ለብዙዎቻችን ለየት ያለ ቃል ሊሆን ይችላል። ከ9 ሰዓትና ከ10 ሰዓት ያለፈ ታቦት ወደ ቤተ መቅደሱ አስገብተን አናቅም። ይሄ ደግሞ ከዛ ከቦታው ችግር አስቸጋሪ ከመሆኑ ከቦታ ውጣ ውረድ የተነሳ የተፈጠረ ነገር ነው። ስንጓዝ በቦታው ላይ የተስተካከለ መንገድ ባለመኖሩ ታቦት የተሸከሙትም ሆነ ወይም ታቦቱን ለማጀብ የሚጓዙት እንደ ዝንጀሮ ከቋጠኝ ወደ ቋጠኝ በመዝለል እንጂ ቀናነት ባለው መንገድ፣ አንዳንድ ጊዜም ያ የምንሸጋገርበት ድንጋይ እየተፈነቀለ መውደቅም ነበረ። እየወደቅን እየተነሳን፣ እግዚአብሔር ግን ለክፉ የጣለው ሰው የለም። እዛው በቦታው ላይ ደርሰናል። አሁን በገለጽኩት ሰዓት ከምሽቱ ማለት ከቀኑ 11 ሰዓት ተኩል እንግዲህ 12 ሰዓት ቢሆን 30 ደቂቃ የቀረው ይታያችሁ፣ በዛ ሰዓት ደርሰናል። ይሁን እንጂ ምዕመናኑ በእውነት ስርዓት ያላቸው የአባቶችን ትውፊት ጠብቀው የሚጓዙ ከመሆናቸው የተነሳ እኔም እንግዳ በመሆኔ ስለ ዕለቱ በዓል ባጭሩ ገለጻ እንዳደርግ ተጋብዣለሁ። ወደ አውደ ምሕረቱ በምወጣበት ጊዜ ከላይ ከግድግዳው እየተናደ የሚወርደው ድንጋይ በረንዳውን ሞልቶታል። በነፃነት መሬት መርገጥ የማይቻልበት ሁኔታ ነበር። ግድግዳውን ስታዩት ከውጭ ሆነ የውስጥ ያለውን ቤተ መቅደሱን ያሳያል። ክፍተቱ ያው በጭቃ የተሰራ ነው። ከላይ ለሁለት ለሶስት ተሰነ በአራቱ ማዕዘን የተሰነጣጠቀ ገጽታ ነበር የሚታየው። እኔ በእውነት የዕለቱን በዓል ወይም መጽሐፍን ጠቅሶ የምናገርበት ሊና በዛን ጊዜ ሊመጣልኝ አልቻለም።
የነሱ ርስ ሊሆን የሚችለው እኔም ያየሁትን ልናገር ለሚያውቁት ለወገኖችም እንዲያሰምሩበት ያቀርቡት ላይ የመጣልኝ ሀሳብ ስለ ቤተ መቅደሱ መፍረስና ምን እናደርግ ወደሚለው ሀሳብ ነው ያዘነበርኩት። እንደ በመጨረሻ ምንድን ነው ያልኩት? እኔ እንደው ለቃሉ ለመነሻ አደረኩት። ለመሆኑ ይህንን በዓል ለማክበር የመጣችሁ አባቶች፣ እናቶች፣ ወጣቶች እናንተን ለማጽደቅ ወደ ቤተ መቅደሱ የሚገቡ ካህናት ይሄ የተሰነጠቀ ግድግዳ ተድዶ እዛው ላይ ቢገላቸው ምን ይመስላችኋል? ለእነሱ በእርግጥ ሰማዕትነት ነው። እያዩት ስጋው ደግሞ የሚቀበሉ ስጋው ደግሞ ሳይቀበሉ ወደ ሞት ጎዳና መጠራት የለባቸውም ብለው ስርዓተ ቤተ ክርስቲያን እንዳይታጎል ብለው ለትውልድ ለማስተላለፍ በተሰጣቸው ክህደታዊ አገልግሎት ደፍረው መግባታቸው ለነሱ ሞትም ህይወትም አለ ብለው አምነው ነውና የሚገቡት ሰማዕትነት ነው። እናንተ ግን የራሳችሁን ድርሻ ባለመወጣታችሁ ከኔ ጀምሮ እኔም ዛሬ ካየሁ በኋላ ድርሻችን ባንወጣ ምን ይመስላችኋል? እግዚአብሔር እንዴት ይፈርድ ይመስላችኋል? የእያንዳንዳንች ቤት መቼም እርግጠኛ ነኝ ከዚህ በላይ እንጂ ከዚህ በታች የሆነ ቤት እንደማይኖረን አምናለሁ። ታዲያ በዚህ በትንቢተ ሐጌ ምዕራፍ 1 ቁጥር 3 ላይ ስናነብ በቤት ሄዳችሁ እንድታነቡልኝ ወገኖቼ በሚል ነው። እናንተ በአማሩ ቤቶች ተቀምጣችሁ፣ እናንተ በተሸለሙ ቤቶች ተቀምጣችሁ የእኔ ቤት ፈርሶ ይብናችሁ ልታዩ ጊዜው ነውን? የሚል መጠይቅ መልእክት ለእያንዳንዳችን ይነገራል። ስታነቡት ታገኛላችሁ። እኔ ለማጋነን አይደለም። ታዲያ ከዚህ ወቀሳ አደባባይ መውጣት አለብን። የእያንዳንዳችን ድርሻ እንወጣና ቢያንስ እንኳ እንደ እግዚአብሔር ቤተ መቅደስነቱ ባይሆን እንደ ራሳችን እንደ እያንዳንዳችን ቤት እንኳ ያህል ክብር ልንሰጠው በጭቃም በጨፈቃም አድርገን ይህንን የተሰነጠቀውን ግድግዳ ልንጠግነው ያስፈልጋል። ካህናትንም ከአደጋ ልናድናቸው ያስፈልጋል። እነሱን ከአደጋ ካዳን ስጋው ደግሞ የሚቀበሉ ህፃናት በአርባ በሰማንያ ተወልደው ሀብተ ውልድና አስመ ክርስትና ፈልገው የሚመጡት ቤተ መቅደሱ ስለፈረሰ ዛሬ ቅዳሴ የለም ሊባሉ አይገባቸውም። እና ምን እናድርግ፣ ምን ተንግበር የሚለው ጥያቄ ነው ብዬ የተነሳሁት። ይሄ ደግሞ የአባቶቻችን የመፍትሄ መፈለጊያ ጥያቄ መጽሐፋዊ ስለሆነ ነው። ትምህርት ደግሞ ሰውን ይለውጣል። የማይለወጥ ሰው የለም። በዚህ በሐዋርያት ሥራ ምዕራፍ 2 ላይ የምናነበው ታሪክ እንደው እዚሁ ጋር ለማያያዝ ቅዱሳን ሐዋርያት በርደተ መንፈስ ቅዱስ ጊዜ ማለትም መንፈስ ቅዱስ ወረደላቸው ጊዜ በህብረተሰቡ ቋንቋ በየሄዱበት ማስተማር እንዲችሉ እግዚአብሔር ፈቅዶላቸው በቋንቋቸው ሲነግሯቸው ብዙ ሕዝብ አለበት በየቋንቋቸው ሲነግሯቸው እንዴት እነኚህ የእኛን ቋንቋ እንዴት ሊያውቁ ቻሉ? ያደጉት በእንዲህ ያለ ቦታ ነው። በእኛ አካባቢ አላደጉም፣ አልተወለዱም። በየቋንቋችን እንዴት ይናገራሉ? ብለው የሚያደንቁ ሰዎች በመካከልም ነበሩ። በዛ መካከል ደግሞ ስንዴ በተዘራበት እንክርዳድ አይጠፋም እንዲሉ አንዳንዶቹ ምን ይሏቸው ነበር? እነኚህ ያልፈላ ውሽ ጠላ ጠጥተው የሆነ ያልሆነው ሊቀባጠሩብናል፣ ጊዜያችን ይገላሉ፣ ተዋቸው ባካችሁ ብለው ይናገሩ እንደነበር ነው። ከዛ በኋላ ቅዱስ ጴጥሮስ ቀደም ብሎ ተነሳና ፈጣሪው ሲነቀፍ ደስ የማይለው እጅግ ቀናተኛ አብልጦ ጸጋ የተሰጠው ነበርና ቀደም ብሎ ተነስቶ እናንተ ሆይ እንዴት እንዲህ አይነት ቃል ትናገራላችሁ? እስመ ነግህ ጊዜሁ፣ ጊዜው ገና ጧት ነው። በሶስት ሰዓት ገደማ ነው መንፈስ ቅዱስ የወረደላቸው። እስመ ነግህ ጊዜሁ፣ ጊዜው ገና ጧት ነው። እንኳን ሊሰክሩበት ሊቀምሱበት የማይቻል ጊዜ ነውና እንዴት ሰከሩ ትሉናላችሁ? ይህስ አይደለም እናንተ ተመቂታችሁ ገርፋችሁ ሰቅላችሁ የገደላችሁት ኢየሱስ ክርስቶስን
አዳኝነትና ገብረ ታምራት ወመንከራቱን ነው የምንነግራችሁ። ይልቁን ብታዳምጡንና ብትጠቀሙበት ይሻላል። እንዲህ አይደለም ብሎ ይህንና በመሳሰለው ኃይለ ቃል በተሰጠው ጸጋ ሲነግራቸው ሲመክራቸው የልቡናቸው በር ተከፈተ ይላል። ወገኖችን ብዙውን ጊዜ በገንዘባችን እንጠየቃለን፣ በጊዜያችን እንጠየቃለን፣ በእውቀታችን እንጠየቃለን። ነገር ግን እንዲህ አይደለም። እኛ ተለማኞች መሆን አይገባ። ቀድመን ከመጠየቃችን በፊት በዚህ በተሰጠኝ ጸጋ ምን ላደርግ ምን ልስራ ማለት እንዳለብን ያመለክታል። እዛ ላይ እነሱ ምን አሉ? የልቡናቸው በር ከተከፈተ በኋላ ምን ተንግበር፣ ምን እናደርግ? እዘዙን። በገንዘብን ብታዙን እንታዘዛለን፣ በጉልበትን ብታዙን ድንጋይ እንፈልጣለን። ባለን እውቀት ሁሉ ባለን ሀብት ሁሉ እናንተ ላላችሁት እናንተ ለቆማችሁለት አምላክ እንገዛለን ነው ያሉ። ምን ተንግበር ይላል፣ ምን እናደርግ ነው። አንብቡስ ምዕራፍ ሁለት ላይ ታገኙታላችሁ። እኛ በእውነት ያለውን ገጽን አልጨረስንም። በመጽሐፉ ያለውን ተናግረን የምንጨርስበት ጊዜ የለም። ሌላ የምንጨምርበት ቀርቶ ያለውን የምንነጋገርበት ጊዜ አይበቃንም። ስለዚህ እዚህ ላይ ወደ ራሳችን እናምጣውና ልክ ለእነኛ ወገኖች በዕለተ ጥምቀት እንደተናገርኩት አደራ እንደሰጠሁት እነሱም በዚያው የልቡናቸው በር ተከፍቶ አላስተዋሉት የነበረውን ችግር እንዲመለከቱ እግዚአብሔር ፈቅዶ ወዲያውኑ በማግስቱ ኮሚቴ አቋቁመዋል። ካቋቋሙት ኮሚቴ እኔን የሚገርመኝ ነገር በዛ ተጋብዤ በወጣሁበት ስለ በዓሉ እንድገልጽ በወጣሁበት መድረክ ላይ በዓሉን መግለጽ ሳልችል ይሄ ሁኔታ ችግሩ ገፋፍቶኝ ስለ ቤተ መቅደሱ መፍረስ የተናገርኩትና አስተላለፉት መልእክት የምረጡኝ ቅስቀሳ እንደ ዘመኑ የመጣ የምረጡኝ መርሃ ግብር ምረጡ ብዬ እንደተናገርኩ ሁሉ ከዛ ካቋቋሙት ኮሚቴ እኔንም እዛው ጨምረው በኮሚቴው የራሴን ያለችኝን ትንሽ እውቀት እንድመክርና እንዳስተምር እንድሳተፍ መርጠው ላኩ። ይህም እንግዲህ ቅድም እንዳልኩት ዘተጽሕፈ ኩሉ ተጽሕፈ ለምሕሮዚያነ ሮሜ 4 ላይ የምናገኘው ነው። የተጻፈ ሁሉ ለእኛ ትምህርት ሊሆነን ተጽፏል የሚለውን ህሊናዊ መልእክት ወደ ራሴ ያመጣው እንግዲህ በእነኝህ ሰዎች አድሮ እኔንም ደግሞ ሊታዘበኝ እግዚአብሔር በአንደበታቸው ተናግሮ በጣታቸውም ጠቁሞ ለዚህ ከተመረጥ እንዲህ ማለት የለብኝ ብዬ ከኮሚቴው ጋር የተቻለኝን ያህል ምንም ባላደርግ አንደበቴን ለመስጠት ቃል ገብቻለሁና እንዲህ እየመሰከርኩ እገኛለሁ። እንግዲህ እነሱ ይህንን አድርገው ዝም አላሉም። በአዲስ አበባ አካባቢ እኔ ያለሁበት ያልኳችሁ ነው ተወላጆች የሚባለውን እንዲሰባሰቡ ከዛ የራሳቸውን ድርሻ እንዲወጡ ቃል ገብተው ተማምለው ስመ እግዚአብሔር ጠርተው ይህንን ስራ መሰረት ስለጣሉ በዚህ አዲስ አበባ አካባቢ ያለውም ይህ ተወላጅ የሚለው እኔ እንኳ በእውነት እንዳው እዚሁ ላይ ወደ ሌላ እርካት በሉኝ እንጂ ስለ ቤተ ክርስቲያን ጉዳይ ተወላጅ የሚለው አይደለም። ይሄ ቋንቋ አይደለም መጠቀም ያለብን። በየትኛውም ቤተ ክርስቲያን በየትኛውም ሰማዕት ወይም ጻድቅ ወይም በእመቤታችን ወይ በባለቤቱ መድኃኔዓለም አማኑኤል ባለ እግዚአብሔር ብንለው ያተሰራ ቤተ ክርስቲያን ሁሉ የክርስቶስ ሥጋና ደም የሚፈተትበት እንጂ የቅዱስ ጊዮርጊስ ቤተ ክርስቲያን ወይ ጽላት ነው ስላል የቅዱስ ጊዮርጊስ ሥጋና ደም አይደለም የሚሰጠው፣ የክርስቶስ ሥጋና ደም ነው። ይሄ ከሆነ ማንም ሰው ባለበት ሁሉ የሚዘረጋው የክርስቶስ ዙፋን ነው። ማንም ሰው ባለበት ሁሉ የሚቀበለው የክርስቶስን ሥጋና ደም ነው። እንዲህ ከሆነ ሁሉም የኔ ነው ብሎ ሁሉም መገንዘብ እንዳለበት ነው። ይህ ተወላጅ የሚለው እየለመር ነው መጣን መሰለኝ እንጂ ቤተ ክርስቲያን የድረሱልኝ ጥሪ ካስተላለፈች ሁሉም ሰው በክርስትናው ተጠሪ መሆን አለበት እንጂ እኔ አልተወለድኩበትም እኔን አይመለከትም የጥሪ ድምፅ እኔ ልሰማው አይገባኝም ማለት ከክርስትና መንገድ ውጭ ነው።
የቤተ ክርስቲያኑ አሰሪ ኮሚቴ ሰብሳቢ አጭር መልእክት። የእግዚአብሔር ልጆች፣ የጊዮርጊስ ወዳጆች ሆናችሁ ሁሉ እኛ ይህንን ቤተ ክርስቲያን ለመስራት አቅሙም ዕውቀቱም ችሎታውም ሳይኖረን ራሱ እግዚአብሔር አምላክ በፍቃዱ የፈረሰውን ቤተ ክርስቲያን እንድናሰራ መላው ሕዝበ ክርስቲያንን እንድናስተባብር መልእክተኛ አድርጎናል። ይህ ቤተ ክርስቲያን ሙሉ በሙሉ በመፍረስ አዲስ መቃኞ ጎጆ ቤት አሰርተን የቤቱ ግድግዳና ወለል ሳይለሰን መሬቱ በደን ሳይደለደል አማራጭ በማጣታችን ታቦቱን አስገብተን በእጃችን ምንም ገንዘብ ሳይኖረን ጥር 18 ቀን 2007 ዓመተ ምህረት በተከበረው የቅዱስ ጊዮርጊስ በዓለ ንግስ ላይ ከአካባቢው ሕዝበ ክርስቲያን ጋር በመወያየት ሥራው እንዲጀመር ወስነን የካቲት 8 ቀን 2007 ዓመተ ምህረት የነበረው ቤተ ክርስቲያን ሙሉ በሙሉ ሲፈርስ የኮሚቴው አባላት በእንባ ታጥበን ነበረ። ቤትህን ላንሰራው አፍርሰናል፣ ያንተ ቤት ከሚፈርስ እኛ ብንፈርስ ይሻላል ብለን እጅግም አዝነን ነበረ። ነገር ግን እግዚአብሔር እኛን ያለ ምክንያት አላነሳሳንምና እስካሁን ሳያሳፍረን የዚህን ታላቅ ቤተ ክርስቲያን መሠረት በሁለት ወር ጊዜ ልናሰራ ችለናል። መላው የእግዚአብሔር ቤተሰቦች፣ በአሁኑ ጊዜ እኛ ያለ እግዚአብሔርና ያለ ምእመናን አጋዥነት በስተቀር ይህንን ቤተ ክርስቲያን ማስፈጸሚያ በእጃችን ምንም ገንዘብ ስለሌለን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሃይማኖት ተከታይ የሆናችሁ በሙሉ ይህንን ብዙ ገቢረ ተአምራት ያለበትን ቦታ ሄዳችሁ በማየትና እውነቱን በመረዳት የሰማዕቱ ቅዱስ ጊዮርጊስን ጥሪ ተቀብላችሁ የፈረሰውን ቤተ ክርስቲያን አሰርታችሁ ታቦቱን ወደ መመስገኛ ቤት እንድታስገቡ እግዚአብሔር ጋብዟችኋል። እንዲሁም እግዚአብሔር መርጧችሁ እንደ መላእክት ቀን ከሌሊት እግዚአብሔርን የምታመሰግኑና የምታገለግሉ በመላው የኢትዮጵያ አድባራት ያላችሁ አባቶች፣ እንዲሁም የክርስቶስን መስቀል ተሸክማችሁ መከራውን እያሰባችሁ በመነና የምትኖሩና በመላው ኢትዮጵያ የምትኖሩ ሕዝበ ክርስቲያኖች በሙሉ ቀደም ሲል በጸሎትና በምህል ላይ የተመሠረተ ቤተ ክርስቲያን ስለሆነ አሁን በያላችሁበት በጸሎት እንድትረዱን በእግዚአብሔር ወዳጅ በሰማዕቱ ቅዱስ ጊዮርጊስ ስም እንማጸናችኋለን። የዚህን ጥንታዊ ቤተ ክርስቲያን አመሰራረትና የቦታውን ገቢረ ተአምራት እንዲሁም ቤተ ክርስቲያኑ አሁን ያለበትን ሁኔታ የሚገልጽ ዘጋቢ ፊልም በዚህ ቪሲዲ አዘጋጅተን ያቀረብን ከመሆኑም ባሻገር በብሮሸርም ለቤተ ክርስቲያኑ ሕንፃ ማስፈጸሚያና ገቢ ማሰባሰቢያ እንዲሆን ማቅረባችንን በደንብ ተመልክታችሁ ላላወቁት በማሳወቅ ላላዩትም በማሳየት ከቦታው ድረስ ሄዳችሁ እውነቱን በማየትና በመረዳት በግልም ሆነ በቡድን ለቤተ ክርስቲያኑ ማስፈጸሚያ በማቴሪያልና በገንዘብ ድጋፋችሁን እንድትለግሱን እኛም የእግዚአብሔር መልእክተኛ ሆነን የድረሱልን ጥሪያችንን እናስተላልፋለን። በግልም ሆነ በቡድን ድጋፍ ለምታደርጉልን የስልክ ቁጥራችን 0922-74-41-87 0911-99-56-62 0911-98-84-00 ነው። ወስብሐት ለእግዚአብሔር።